ሶስት ሚስቶችን የሚያስተዳድር ባል ነው። ከነዛ መካከል አንደኛዋን ይዞ ሐጅ መሄድ እንዳለበት ወሰነ። ከዛም አንደኛዋ ማን እንደሆነች ግን በመሃላቸው ላይ ችግር ተፈጠረ። ከዛም ከሶስቱ መካከል ግን አንዷን እንዴት አድርጎ መውሰድ እንዳለበት በፍጹም ሊገባውም ሊያውቅም አልቻለም። እነሱም እኔ ይሆናለሁ ወይም እኔ ይሆናለሁ በማለት በማብሰልሰል ጊዜያቸውን አባከኑ። መጨረሻ ላይ ግን አንድ ሐሳብ መጣለት። እንግዲህ እናንተን በማስተዳደራችሁ ሰዓት በትክክል በአግባቡና እውቀትን እያስጨበጥኳችሁ ነው ማስተዳደር ያደራችሁ። ከእናንተ መካከል አንደኛዋን መውሰድ ደግሞ ግዴታ ሆኖብኛል። ከእናንተ መካከል አንደኛዋን መውሰዳትን አውቂያታለሁ። ያቺም ከአንቀጾች ከቁርአን አንቀጾች መካከል አንድ አንቀጽ አስገራሚ የሆነ አንቀጽን ለእኔ የነገረችኝ እሷ ከኔ ጋር ትሄዳለች በማለት ወሰነ። ነገር ግን በዚህ መሀል የመጨረሻዋን ይወዳታል። እሱ የታወቀ ነው፣ አላህ ስብሐነሁ ወተዓላ ፍቅርን በምርጫ አይሰጥም በግድ እንጂ። አንድን ሰው እንድንወድ ስንደረግ እኛ ፈልገንና መርጠን አይደለም የምናፈቅረው ያንን ሰው ማለት ነው። አላህ ስብሐነሁ ወተዓላ በቀልባችን ላይ ሲያስቀምጥብን፣ ለምሳሌ ነቢ መሐመድ ሰለላሁ ዐለይሂ ወሰለም ከሚስቶቻቸው መካከል አይሻን ለየት አድርገው በፍቅር እንደሚመለከቱት አይነት ማለት ነው። ከዛ በኋላ የመጨረሻዋን ይወዳታል። ነገር ግን ፍትሃዊ መሆን ስላለበትና በፍትህ ሴቶችን ማስተዳደር ስላለበት ፈተና ማስቀመጥ አለበት። ያ ፈተና ደግሞ ከቁርአን አናቅስቶች መካከል በጣም አስገራሚ የሆነን ቁርአን የነገረኝ ሰው ከኔ ጋር አብሮ ይሄዳል፣ እኔን ያስገረመችኝ በማለት ይሸኛቸዋል። ከዛም አዳራቸውን ሲያብሰለስሉ ሲያስቡ አደሩ። ሁሉንም ቁርአን ያውቁታል። ነገር ግን የሚገጥም የሆነን ቁርአን ፍለጋ አደሩና ጠዋት ላይ የሁሉም ፓስፖርት ተያዘና ከእናንተ መካከል እንግዲህ አንደኛችሁ ከኔ ጋር ትሄዳለች፣ ስለዚህ አሁን ወደ ፈተናው እንግባ፣ ተቀመጡ አለና የመጀመሪያዋን ጥያቄ ጠይቃት፣ እስኪ እኔን በጣም የሚያስገርመኝ የሆነ አንቀጽን አንብቢ አላት። እሷም እንዲህ አለች፣ ወሳቢቁን ሳቢቁን ኡላኢከ አልሙቀረቡን፣ እነዛ ቀዳሚያኖቹ እነሱ ቅርብ ናቸው የሚል ነው። እና እሷ ቀዳሚ ነኝ፣ ቅርብ ነኝ ላንተ፣ ስለዚህ ውሰደኝ የሚል መልእክት ትን ነው የነገረችው። ከዛም በጣም ጥሩ አሪፍ ነው ጀይድ ጀይድ አላት። ሁለተኛዋንም እስኪ አንቺ ደግሞ ቀጥይ አላት። እሷም ሓፊዙ ዓለ ሰላዋቲ ወሰላቲ ልውስጣ ወቁሙ ሊላሂ ቃኒቲን፣ ሰላቶችን ሁሉንም ጠብቁ፣ ወቅታቸውን፣ ጊዜያቸውን፣ ሐቃቸውን ጠብቁ። ወሰላቲ ልውስጣ መካከለኛውን ሰላትን በይበልጥ ጠብቁ ይላል አላህ ሱብሓነሁ ወተዓላ። እና ያችን አንቀጽ ተናገረች። ከዛም እሱም ፈገግ አለና ጀይድ፣ በጣም አሪፍ ነው፣ ምናልባት መካከለኛ ስለሆነች እሷ ከመጀመሪያውም ከመጨረሻዋም እኔ መካከለኛዋን ልጠብቀኝ ይገባል የሚል መልእክትን ነው ያጫረችበት። ከዛም አሪፍ ነው ጀይድ ጥሩ ነው በማለት ወደ ሶስተኛዋ አለፈ። ሶስተኛዋን እስኪ አንቺ ደግሞ የቀረሽው አንቺ ነሽ ተናገሪ አላት። የመጨረሻዋ እንዲህ አለች፣ ወለልአኺረቱ ኸይሩን ለከ ሚነል ኡላ፣ ከመጀመሪያው እኮ የመጨረሻው ለአንተ የተሻለ ነው የሚለውን አንቀጽ አነበበችለት። መልእክቱ ምንድን ነው? እኔ የመጨረሻዋ ነኝ፣ ከመጀመሪያዎች ለአንተ እኔ የተሻልኩ ነኝ የሚል መልእክት ነበረ። ሱብሓነላህ። ከዛም እሱ ሙምታዝ፣ በጣም አሪፍ ነው የአንቺ፣ በጣም ጥሩ ነው፣ ስለዚህ አንቺን መርጫ ያለው ምክንያቱም ወደ አኺራ ጉዞ እየሄድን ስለሆነ ለአኺራ ከስብ እየከሰብን ስለሆነ አኺራ ጋር የሚገናኝ የሆነን መልእክት ነው አንቺም የተናገርሽው በማለት የሚወዳትን የመጨረሻዋን ሚስቱን ይዟት ሄደ ይባላል። በሚገርማችሁ ይህንን ታሪክ እንደ ቀላል ልትሰሙት እና ፈገግ ልትሉበት ትችላላችሁ። ከዚህ ላይ ግን እስቲንባጥ ብናደርግ አሁን ከተናገርኳቸው ቃላቶች በጣም የሚገርም የሆነን ነገር ልታወጡ ትችላላችሁ። እነዚህ ሚስቶች፣ እነዚህ ሴቶች፣ እነዚህን አናቅስቶች እንዴት ሊናገሩ ቻሉ? እንዴት ሊያስቧቸው ቻሉ? በሚገርም ሁኔታ የቁርአንን ትርጉም ጠንቅቀው በማወቃቸው ይመስለኛል እኔ። ታዲያ ምን ያክሎቻችንን ሴቶቻችንን የቁርአን ትርጉም እንዲያውቁ ያደረግናቸው? የቁርአንን ትርጉም በማወቃቸውና መልእክቶቻቸው ጠንቅቀው ስለገቧቸው አሽሙራዊ ንግግር ቁርአን ጋር የተገናኘ ምናልባት አንተ የአባቶቻችንን የአያቶቻችንን ታሪክ ልትናገር ትችላለህ። በዛ ሰዓትም ስትሳሳትም ሳትሳሳትም ልትገኝ ልትያዝ ትችላለህ። ነገር ግን ቁርአን ጋር የተያያዙ የሆኑ እንደዚህ ሰጣ ገባ የሆኑ ንግግሮችን መናገር መቻል ከእውቀት ጋር አብሮ የሚመነጭ ጉዳይ ነው። ለምን ሶስቱም ሴቶች ትርጉሙን ባያውቁት ኖሮ እንደዚህ አይነት አናቅስቶችን ሊመርጡ አይችሉም። እንደዚህ አይነት አናቅስቶች ደግሞ በ30 ጁዝ ቁርአን ውስጥ ወይም ከ360 ሉክ ያላነሱ የሆኑ ሉኮች ውስጥ መዞ ማውጣት ምን ያክል ከባድ እንደሆነ አስቡት። ነገር ግን ይሄን አደረጉት። ስለዚህ ይህ ባል ሊደነቅ የሚገባ የሆነ ባል ነው። እውቀትን መጀመሪያ ረጨ ሰጠ፣ ከዛም በኋላ እንደዚህ አይነት ፈተናዎችን ውድድሮችን እያስቀመጠ በጣም ጎበዝ የሆኑትን ሽልማትን ይሸልማል ማለት ነው። ወሰላሙ አለይኩም ወረሕመቱላህ።